Samantu Yarbakan Diskurachin Kalazo Jelagaru Demoni Magabat Makniatina Markamut Etu Millional Sgana Ulu Batakabara Masafu والذي خلق السماوات والأرض في ستة أيام ثم استوى على العرش يعلم ما يلج في الأرض وما يخرج فيها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير لعلولا لما تجتا على الله كبا ترجمهم جتا تشوف سماوات نامدر بسدستك أنات وست يفتر الله نو Ziam Malakabruba Miss Mamma Malkubar Shulai Tadeladella Alali Litin Bekan Fatno Yemi Felagosion, Chefanal Zain in Najarakanum, Kakabtenum, Batizazu, Yetagaru, Gosionu Fataracho Noku, Maftarana Mazes Arsubichano Yalama to get a lak, Buru lak Malatino. በትክክል የሚገዙት ከብቸኛ አላህ በስተቀር እንደሌለ መሰከራለሁ። እንዲሁም ነብያችን መሐመድ አለይሂ ሰላቱ ወሰላም የሱ ባሪያና መልእክተኛ በመሆናቸው መመሰከራለሁ። ጌታዬ ሆይ በርሳቸው በቤተሰቦቻቸው ባልደረቦቻቸው እንዲሁም እስከ ለተቂያማ ድረስ በመልካም ነገር ለተከተሏቸው ምእመናን ሁሉ ዝነትህና በረከትህ ይውረድ። Allah Azza wa Jalla gaara mohon maalat Allah imi kota attara hundum Allah imi aggizu mohonu maak anna Belubu maazaw tar maalat Ndiwana likaun thi taqo maalu Yeninim gudday Allah subhanahu wa ta'ala Turgumay mitta katalo bona chuanka Saasfrut naga nyalan Irukum nagar makfachach Irsu zandu naccho Irsu bakar maannam yauk accho Bebsinna babari yallonim mullu yauk al ከከተለም ማንዲት ማትረግፍም የሚያውቃት ቢሆን እንጂ ከቅንጣትም በመሬት ጨለማዎች ውስጥ የለም የርጥብም ከደረቅም አንድም ግልጽ የሆነ መጽሐፍ የተመዘገበ ቢሆን እንጂ እንዱም እንደዚህ አይነቱን ሁሉ አታላቁ አላህ አቂ ነው ማለት ይሆናል። በሌላም ማንቀስ ትርጉማ የምትከተለው የሆነችውን እናገኛለን። Allah በሰማያት ውስጥ ያለውን በምድርም ውስጥ ያለውን ሁሉ የሚያውቅ መሆኑን አታውቅምን? ከሶስት ሰዎች መሾካ ሾካ አይኖርም እርሱ አራተኛቸው ቢሆን እንጂ ከአምስትም እንደዚሁ አይኖርም እርሱ ስድስተኛቸው ቢሆን እንጂ ከዚያም ያነሰ ወይም ከዚያም የበለጠ አይኖርም እሱ አብሯቸው ቢሆን እንጂ ከዚያም በትንሣኤ ቀን የሰሩትን ሁሉ ይነግራቸዋል። Allah subhanahu wa ta'ala fitrunu hullu yaggizal sikketin yilaggisal yitabqal yitagnal indum degmo yinkabakabal Allah subhanahu wa ta'ala kabaroch nabiyatoch waliyochunna sadiqanin kenesu gar bemon kelilwoch barochu yelayacho monu mitnatawqal yinnin kefitratatu yemerataacho barochu yetecherutin talak akbrotna abronnat ቅዱስ ቁርአን በበረካታ ጉዳዮች ወይም ምዕራፎች የተቀሰው ሲሆን በመጀመሪያ የሚተቀሰው ነብዩ ሙሳና በነብዩ ሙሳና ባህሩን አማካይነት ታላቁ አላህ የገለጸውና ትርጉሙ የሚከተለው የሆነው ይሆናል። አንተም ወንድምህም በታምራቶች ሂዱ እኔንም ከማውሳት አትቦዝኑ ወደ ፈርዖን ሂዱ እርሱ ወሰን አልፏልና እርሱም ይገሰጽ ወይም ይፈራ ዘንድ አርሱ ለዝብን ቃለ ተናገሩ ጌታችን ሆይ እኛ በእኛ ላይ የክፉን መስራት መጨቆሉን ወይም ኩራትን መጨመሩን እንፈራለን አሉ። አላህም አለ አትፍሩ እኔ በእርግጥ ከእናንተ ጋር ነኝና ሰማለሁ ያለሁ። ይህን አብሮነት የነብዩ ሙሳ ህዝቦች እኛ በፈርዖን ወታደሮች የሚደረስብንን ባሉ ጊዜ ነብዩ ሙሳ ተው ጌታዬ ከኔ ጋር ነው በርግጥ ይመራኛል በማለት የፈጣሪ ረድኤት እንደማይላያቸው በርግጥነት እንዲናገሩ ያደረጋቸው ነው። የዚህ ኃይነቱ ያላህ ረዳታ አብሮነት ነብያችን ሰለላሁ ዐለይሂ ወሰለም ከባልደረባቸው ከአብረክ ሲድቅ ጋር ስደት በወጡ ጊዜ የታየ ሲሆን ከርሳቸው አላህ ወደድና አቡበክር ሲድቅ እንዲሲዱ አብራርተውታል።
እኔ ከነብያችን ጋር በዋሻው በነበርኩበት ወቅት ወደ አጋሪዎች ጫማዎች ተመለከትኩና ያላህ መልእክተኛ ሆይ አንዳቸው ወደ ጫማው ቢመለከት በቀጥታ ያየኛል ወይም ያየና አላልኩኝ ያን ጊዜ ነብያችን አለይሂ ሰላቱ ወሰላም አቡበክር ወይ አላህ ሶስተኛቸው በሆኑ ሁለት ሰዎች ምን ትገምታለህ አሉኝ የነንም ጉዳይ ታላቁ አላህ ትርጉማ የምትከተለው ሆነቸው አንቀጽ አስፍሮት እናገኛለን ነብዩንም ባትረዱት እነዚያ የካዱት ህዝቦችም የሁለት ሰዎች ሁለተኛ ሆኖ ከመካ ባወጡት ጊዜ አላህ በርግጥ ረድቶታል ሁለቱም የዋሻው ወባሻው ሳሉ ለጓደኛው ተዘና አላህ ከኛ ጋር ነውና ባለ ጊዜ አላህ መረጋጋትን በእርሱ ላይ አወረደ ባላየቻቸውም ሰራዊቶች ረዳው የነዚያንም የካዱትን ሰዎች ቃል ዝቅተኛ አደረገ ያላህም ቃል ለእርሷ ከፍተኛ ናት አላህ ማሸናፊ ጥበበኛ ነው አንድ ባሪያ መንግዚየም አላህ ከሱ ጋራ መሆኑን አለመዘንጋቱ ታላቅ ነገር ነው አላህ ከሱ ጋር የሆነ ሰው ይደግፈዋል እንዲሁም ቅኑም መንገድ ይመራዋል አንድ ሰው አላህ ከሱ ጋራ እንደሆነ ካሰበ ወደሚያደርሰው ቀጥተኛ መስመር መጓዝ አለበት እንዲሁም ለሱ መሰረት የሆኑ ነገሮችን ማሟላት ይጠበቅበታል በመጀመሪያ ትክክለኛ ምእመን መሆን አለበት አላህ ሱብሃነ ወተዓላ በእርግጥ ከምእመናን ጋር ሆናለሁ ብሏልና እንዲሁም ምእመን ይባል ዘንድ በአላህ በአመላክቱ በመጽሐፍቱ በመልእክተኞቹ በመጨረሻይቱ ቀን እንዲሁም በጎም የሆነ መጥፎ ነገሮች በሙሉ ከአላህ ዘንድ የተፈረደ በሆናቸው ማመን አለበት ስንል የነዚህ እምነቶች ገጽታ በአሱ ስነ ስርዓትና ከሰዎች ጋር በሚያደርገው ሙለታ ጎልቶ መታየት አለበት ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ ሙስሊም ማለት ሙስሊሞች ከእጁና ከምላሱ ተንኮል የዳኑ ነው ሙእሚን ማለት ደግሞ ሰዎች ከንብረታቸውና ከህይወታቸው እምነት የጣሉበት ሰው ነው አንድ ሰው አላህ ከሱ ጋር ይሆን ዘንድም ያላህን ፈሪና በጎ ሰራም ሰሪ መሆን አለበት አላህ ሱብሃነ ወተዓላ እንደዚህ ይላል አላህ ከነዚያ እሱን ከሚፈሩትና ከመልካም ሰዎች ጋር ይሆናል እንዲሁም እወቁ አላህ ከነዚያ እሱን ከሚፈሩት ጋር ነው ይላል አሁንም አላህ ከነዚያ መልካም የሚሰሩትን ነገሮች ጋር እንደሚሆን ማረጋግጧል አላህ መፍራት ማለት አላህ የሚወደውን ነገር መስራት እሱ የሚያስቆጡን ነገሮች አጥብቆ መራቅ ማለት መሆኑን ሊቃውንት ይጠቁማሉ በመሆኑም መልካም ነገር ሁሉ አካተዋ ይዘዋል ይህንንም ጉዳይ ታላቁ አላህ ትርጉማ የምትከተለው ሆነቸው አንቀጽ አስፍሮት እናገኛለን መልካም ስራ ፍቶቻችሁን ወደ ምስራቅና ምዕራብ አቅጣጫ ማዞር አይደለም ግን መልካም ስራ በአላህና በመጨረሻው ቀን በመላእክቱም በመጽሐፍቱም በነቢያትም ያመነ ሰው ገንዘቡንም ከመውደድ ጋራ ለዝምድና ባለቤቶችና ለየቲሞች ለምስኪኖች እንዲሁም ለለማኞችና ለጫንቃዎች ማስለቀቂያ የሰጠ ሰውና ሶላትንም ደንቡን አጥብቆ የሰገደ ዘካንም የሰጠ ቃል ኪዳን በገቡም ጊዜ ቃላቸውን ያከበሩ ሰዎች ስራ ነው በችግር በበሽታና በጦር ጊዜም ታጋሾችን እናወድሳለን እነዚያ እውነት ያዙ ናቸው እነዚያም ጠንቃቂዎቹ እነሱ ናቸው ነብያችን አለይሂ ሰላቱ ወሰላም አንዲህ ብለዋል አንዳችሁ ሌላውን አይመቅኝ አንዳችሁም አንዳችሁን በሌለበት ወይንም በቀጥታ አይጫረተው አትጠላሉም ጀርባም አትሰጣጡም አንዳችሁም የሌላውን ነውር አያውጣ ወንድም ተማማቾች ያላ ባሪያዎች ሁኑ ሙስሊም ወንድም ነው አይበድለውም አያቃልለውም አይን ንቀውም አያንኳስሰውም አላህን ፈሪዎች እዚህ ውስጥ ነው አላህን መፍራት እዚህ ውስጥ ነው ሶስት ጊዜ ቃሉን ሲደጋግሙት ወደ ልባቸው እያመለከቱ ነበር ከዚያም በኋላ አንድ ሰው ወንጀልን ለመፈጸም ሙስሊም ወንድሙን ማንኳሰስ በቂው ነው የአንድ ሙስሊም ደም ንብረትና ክብር በማንኛውም ሙስሊም ላይ እየተከለከለ ነው አሉ መልካም ስራ ምን ማለት እንደሆነ ነብያችን አለይሂ ሰላቱ ወሰላም ሲያብራሩ እንዲህ ይላሉ አላህን ስትገዛልክ ከፊት እንዳለ አድርገህ ተገዛው
ምክንያቱም ማንተ ባታየም ሲያልና በዚህም አንድ ባሪያ ጌታውን በመስጥሪም ሆነ በይፋ የተንከሳቀሰም ሆነ ጸጥ ብሎ የሚሰራውን ስራ በሙሉ የሚያውቅ ሆና የሚከታተለው መሆኑን ሲያረጋግጥ ልበንቁ ወይም ጥንቁቅ ይባላል አንድ ሰው አላህ ከሱ ጋራ እንዲሆን የሚያደርጉ ነገሮች ሌላው ደግሞ ትዕግስት ነው አላህ ሱብሃነ ወተዓላ ታጋስ ወይንም ታጋሾችን አወድሷል ትርጉማ የምትከተለዋ አንቀጽን ጉዳይ ታብራራለች ታጋሾችንም በገነተ አብስር እነዚያን መከራ በነካቸው ጊዜ እኛ ለአላህ ነን እኛም ወደርሱ ተመላሾች ነን የሚሉትን አብስር ነብያችን አለይሂ ሰላቱ ወሰላም ደግሞ እንዲህ ይላሉ ወቅ በምትጣላው ነገር በመታገስህ ብዙ ደግ ነገር አለ ትዕግስት ማለት ስቃይ በሚደርስ ጊዜ መንፈስ ሮሮ እንዳታሰማ ምላስ ደግሞ አቤቱታን እንዳታበዛ ሌሎችም አካላት ከመርበትበት እንድታገሱ ጥረት ማድረግ ነው እሱም የመንፈስ ትግልን እጅግ ያስፈልጋል ነብያችን አለይሂ ሰላቱ ሰላም እንዲህ ይላሉ ለትዕግስት ተዘጋጀ ሰው ትዕግስት ይሰጠዋል አንድ ሰው ተሰጠው ነገር ሁሉ ከትዕግስት የሰፋ ነገር አልተሰጠም አላህ አዘ ወጀለ ከባሪያ ጋር እንዲሆን የሚያደርገው ሌላው ነገር ደግሞ ያምሮ ንቃት ነው አንድ ሰው አላህ አዘ ወጀለ በምንም ሆነ በቤትም በመንገድም ሆነ በቤት እንዱም ቆሞም ሆነ ተቀምጦ በተለያዩ ቦታዎችም ቢቀመጥ በተለያየ ጊዜም ቢቀመጥ የሚሰራውን ሁሉ የሚያቀመኑን በሚገነዘብና በልቡ ውስጥ በሚያዘወትሩ ጊዜ አምሮ ንቁ ይባላል ይህን ጉዳይ ሰይድና ዩሱፍ በአላህ አጠበቃለሁ እርሱ ጌታዬ ነው ኑሮዬንም ያሳመረልኝ ነው አልክደውም እነሆ በዳዮች አይድኑም በማለታቸው በግልጽ አሳይተውታል ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ በአሸናፊነት የሆንብኝ እኔ በባሪያዬ ላይ ሁለት ፍራትን እንዲሁም ሁለት እምነቶችን አልሰጥም በዚህች ዓለም የሚፈራኝ ከሆነ በመጪው ዓለም ከፍራት አድነዋለሁ በዚህች ዓለም የማይፈራኝ ከሆነ በመጪው ዓለም እንዲፈራኝ አደርጋለሁ ማለታቸው ብሏል አላህ ሱብሃነሁ ወተዓላ አንድ ሰው አላህን አብዝቶ በማውሳቱም አላህ ከሱ ጋር ይሆናል አላህ ሱብሃነሁ ወተዓላ እንዲህ ይላል አስታውሱኝ አስታውሳቸዋለሁ ለኔ ተአመስግኑ እንዱም አትካዱ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ደግሞ እንዲህ ብለዋል አላህ አዘ ወጀለ እንዲህ ይላል ለኔ ባሪያዬ እንደሚመሰኝ ወይንም እንደሚያስበኝ ከሱ ጋር ያገኘኛል ለብቻው ካሰበኝ እንደዚሁ ለብቻው አስበዋለሁ ከሰዎች ጋርም ካሰበኝ ከሱ በበለጡ ባሪያዎች ጋር አስታውሰዋለሁ ይህንን ቃሌን ተናገርኩኝ ምስጋና ከታላቁ አላህ ዘንድ ለእኔና ለእናንተ መመረት ለምናለሁ ምስጋና ሁሉ ለታላቁ አላህ ይሁን በነቢያችን በቤተሰቦቻቸው በባልደረቦቻቸው የእሱ ዝነትና በረከትም ይሁን ሙስሊም ወንድሞች ሆይ አንድ ሰው አላህ ከሱ ጋር በመሆኑ በዚህች ዓለም ሆኖም በመጪው ዓለም የሚያገኘው ታላቅ መልካም ውጤት ከፍተኛ ነው አላህ ከሱ ጋር የሆነ ሰው እሱ ከማንኛውም ተንኮል ይጠበቃል ወጂ ነገር ሙሉ አይነካውም ይህንን ጉዳይ ታላቁ አላህ ትርጉሙ የምትከተለው ሆነችው አንቀጽ አስፍሮት እናገኛለን እነዚያ ሰዎች ለእነርሱ ሰዎች ለእናንተ ጦርን አከማችተዋልና አፍሯቸው ይሏቸውና ይህም እምነትን ይጨመረላቸው በእብያ እነዚያም በምንም አይነት ፍራት ያልደረሰባቸው መጠመና የታላቁ አላህ መጠጊያነት ያመኑ ናቸው እንዱም በሌላ አንቀጽ ትርጉሙ የምትከተለችው ወየሆነችውን እናገኛለን በአላህ ላይ የሚጠጋ ሰው እርሱ በቂው ነው አላህ ፈቃዱን አድራሽ ነው አላህ ለነርሱ ሁሉ የተወሰነ ጊዜን በርግጥ አድርጓል በአላህ የተመካና እሱ እንደሚያግዘው እርግጠኛ የሆነ ሰው ጠላት አይደፍረውም እንዱም ቢጠይቃ ያሳፍረውም የፈለገውን ማያሳጣውም አላህ ሱብሃነሁ ወተዓላ ለነብዩ ሙሳ
لنفسي ملك تنيانت بأمت أجاحوينم بنيت بقع اندت كوي بنيمت بقع تاريك زند نبياتنا عليه الصلاة والسلام دقمو لكتام فرجت عقس أنت بتبقع تنوستنهن اندوم لنرسوك جتاچو زند ملكام من دا يالاچو موانن أبسر مالتو سنمرامرنا اندوم تلق قبلن سنملكتو የዚያብሮነት ታላቅነትን በርግጥ እናገኛለን ወደ አላ አብሮነት መግባት በሱም በዘላቂነት መቆየት የአንድ ባሪያ ታላቅ እድልና የርጋታና የመንፈስ ርካታ እንዲሁም ከጭንቀት እና ከመረበሽ የመራቅ መንሰኤ ወይም ምክንያት መሆኑ አጠራጥርም ታላቁ አላህም ጉዳይ ትርጉማ የምትከተለው በሆነቸው አንቀጽ አስፍሮት እናገኛለን መሐመድ ወይበል ينقسنا بالبيت يونكو الله هوي لما تشاو سو نقسنا نسات الله كما تشاو مسو نقسنا نتغفى الله يما تشاو نمسو تالك الله يما تشاو نمسو تاوارد الله ملكام نقره اللو بأجيخ بجلوة تاهنو انت بنقره كل لاي چايننا اندوم تالاكو الله ينن كلاي تكسنون قداي አሁንም በሌላ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን አላህ ለሰዎች ከችሮታ የሚከፍታት ለርሷ ምንም አጋዥ የለላትም የሚያግደውም ደግሞ ከርሱ በኋላ ለርሱ ምንም ለቃቂ የለለውም እርሱ አሸናፊው ጥበበኛው ነው የአላህ ባሮች አላህ ከነሱ ጋራ መሆኑን ሲያስቡ የሱን ማሰብ በዘላቂነት በልባቸው ሲያቆዩ ታላቅነቱን ሲገመግሙ ለነሱ የመንፈስ ርካታ እንዲሁም ደግሞ የመልካም አብሮ መኖር የማህበረሰብ ደህንነትና የመሳሰሉት መልካም ነገሮች መረጋጋታቸውን ይገነዘባሉ። የአላህ ባሮች በማንኛውም ጊዜና ቦታ አላህ ከነሱ የማይርቅ መሆኑን ሲያረጋግጡ ስራተ ጥሩና ጠባይ መልካም ይሆናሉ። ያላን ትዕዛዝ ይፈጽማሉ የከለከለውንም ነገር ደግሞ እንደዚያው አርቀው ይተበቃሉ። የዚህችን ዓለምና የመጪውንም ዓለም ጉዳያቸውን የማሻሻል ጥረት በዘወትር ያደርጋሉ። ያ ግለሰብም ከቤተሰቡ ከማህበረሰቡ ከጓደኞቹ ከሥራ ባልደረቦቹና ከመላ ህብረተሰቡ መካከል በደስታና በረካ መንፈስ ይኖራል። ጌታችን ሆይ እርዳታ አብሮነት አይለየን በሰፊውም ችሮታን የተካተተን አድርገን እንዱም ጸጋዎችንም ማስፋልን በነገራችን ሁሉ ታማኝነትንም ስጠን አገራችንንም ጠብቅልን አሜን።